درس أغسطس 26 እና 27 ኢንተርናሽናል ፕሮፌት ክሪትሪት በካናዳ እንዲሁም በአሜሪካ ዙሪያ ላላችሁ በሙሉ የምስራችና ፕሮፌት ክሪትሪት ፕሮግራም ላይ የእግዚአብሔር ሰው ነብይ ሚራክል ተካ አይኖቻችሁ እንዲከፈት ጆሮቻችሁ እንዲከፈት የጠለቀ የትንቢት ዓለም ውስጥ መግባት እንዲሆንላችሁ የእግዚአብሔርን ድምጽ መስማትና መለማመድ እንዲሆንላችሁ ለትንቢታዊ ዓለም እናንተን ሬዲ ለማድረግ የተሰጋጀ ሲሆን በዚህ ዕለት የእግዚአብሔር ሰው ነቢይ ሚራክል ተካ እግዚአብሔር የሰጠውን ጸጋ ለእያንዳንዱ ሰው ጸጋን በማካፈል በኃይል ያገለግላል። ያሉ ቦታዎች ውስን ስለሆኑ ከታች በሚታዩ ስልክ ቁጥሮች በመደወል አሁኑኑ ይመዝገቡ። تنبيتو ما غير نو تنبيتو كولن نو بيم تنبيتو نو ايفرير تنبيتو